ስንፈተ ወሲብ እንዴት ይከሰታል? የሴቷን እንቁላል ሂዶ የመስበር አቅሙ ማለት ነው። ሁለቱም መውለድ ትችላላችሁ እየተባሉ ግን መውለድ አይችሉም። የወንድ ቤተሰብ ሴቷ አትወልድም ፍታት፣ የሴት ቤተሰብ ወንዱ አይወልድም ፍቺው። የሚያተሳስረው ባልና ሚስትን ልጅ ነው። ልጅ ካለ ድልድይ ነው። ድልድይ ማለት ምንጭ ነው። መንሱር ሐሰን እባላለሁ። የኢትዮ የመኒ የባህል ሕክምና ማዕከል ሐኪምና ስራ አስኪያጅ ነኝ። ዛሬ የማቀርብላችሁ በተለያዩ ሁኔታዎች ሊሆን ይችላል፣ በተለያዩ የህመም ዘሮች ላይ የተመረኮዘ ትምህርት ነው የማቀርብላችሁ። ለዛሬ በመጀመሪያ ደረጃ ይዤው የቀረብኩት ምንድን ነው? ከስንፈተ ወሲብ ጋር ተያያዥነት ያለው ነገር ነው። ስንፈተ ወሲብ እንዴት ይከሰታል? መከሰቻ እንትኑ ምክንያቶቹ ምንድን ናቸው? ይሄ ስንፈተ ወሲብ ወዴት ይወስዳል? እስከ አለመውለድ ችግር ወይንም የወሊድ ችግር በሁለቱም ላይ ማለት በሴትም ላይ በወንድም ላይ የመከሰት ሁኔታ አለ። እነዚህም ደግሞ በሚከሰቱበት ጊዜ ምን ምንድን ነው የሚያደርገው? ስንፈተ ወሲብ በሚመጣበት ጊዜ መጀመሪያ የእንትን የመድከም ስሜት ብቻ አይደለም የሚመጣው። የመድከም ስሜት ብቻ ሳይሆን የሚመጣው ምን ምን ያመጣል? አንድ የመቆም ችግርን ያመጣል። ሁለተኛው ደግሞ ምንድን ነው? የፈሳሽ መቅጠን ያመጣል። በሶስተኛ ደረጃ ስፐርም ካውንቱ በጣም ይወርዳል። በአራተኛ ደረጃ ሞቲሊቲ ወይንም ደግሞ ሞሽን ኦፍ ስፐርም የምንለው ማለት ነው። ፈሳሽ ከወንዱ ከወጣ በኋላ የሴቷን እንቁላል ሂዶ የመስበር አቅሙ ማለት ነው። ያ ሞሽን ኦፍ ስፐርም ወይንም ሞቲሊቲ የሚባለውን ነገር ነው የሚያስይዘን። እነዚህ ነገሮች እንግዲህ ሲከሰቱ ሰውየውን ከኢምፖተንስ ወይንም ደግሞ ብቃቱን ተፈታት ነው መጨረሻ የወሊድ ችግርን ድረስ የማምጣት ሁኔታዎች አሉ። ይሄ በሚሆንበት ጊዜ የተለያዩ ምክንያቶች ሊሰጠው ይችላል፣ በዘመናዊ መንገድ ማለት ነው። ይህንን ያመጣው ከሆርሞናል ኢምባላንስ ጋር ተያይዞ ሊሆን ይችላል ሊባል ይችላል። ከስኳር ጋር ተያይዞ ሊሆን ይችላል። ከግፊት ጋር ተያይዞ ሊሆን ይችላል። ኮሌስትሮል ሌቭሉ ሀይ ሆኖም ሊሆን ይችላል። ወይንም ደግሞ ከሄሞሮይድ ወይንም ደግሞ ከኪንታውሮት ጋር ተያይዞም ሊመጣ ይችላል። እነዚህ ምክንያቶች ሊመጡ ይችላሉ። ከነዚህ ውጭም ደግሞ የተለያዩ ምክንያቶች ሊዘረዘሩ ይችላሉ፣ ይሄንን ችግር ሊያመጣ የሚችል ማለት ነው። ሰምበዲ በዚህ ችግር ላይ ያለ ሰው ምናልባት ስንፈተ ወሲብ ነው ተብሎ ጀነራል የሆነ ነገር ሊሰጠው ይችላል። ግን ያ ነገር ስፔሲፊክ ሆኖ ችግሩ ከየት ነው፣ ከየትኛው ጋር ተያይዞ ነው፣ ምንጩ ከየት ነው ተብሎ ምንጩ ከታወቀ በኋላ የሚሰጥ የሕክምና ዘርፍ ግን ኤፌክቲቭ ያደርገዋል። እና ከስንፈተ ወሲብ ጋር ተያይዞ እነዚህ አሁን የገለጽኳቸው ነገሮች አሉ። ስኳር፣ ግፊት፣ የኮሌስትሮል ሌቭል ሀይ መሆን ባድ ኮሌስትሮል ማለት ነው። እንዲሁም ደግሞ ሄሞሮይድ ወይንም ደግሞ የኪንታሮት በሽታ ነው። እና እነዚህ በሚከሰቱበት ጊዜ ስንፈተ ወሲብን ሊያመጣ ይችላል፣ ስፔሻሊ ወንዶች ላይ ማለት ነው። ሴቶች ላይ ደግሞ በሚሆንበት ጊዜ ምንድን ነው ስፔሻሊ ፕሪዲስፖዚንግ ፋክተሩ ወይንም ይህንን ችግር ሊያስመጣ ሊያስከትል ይችላል ተብሎ የታሰቡ እነዚህ የተዘረዘሩት ነገሮች ሴቶች ላይ በሄሞሮይድ አማካኝነት ሲመጣ ወይም በኪንታሮት አማካኝነት በሚመጣበት ጊዜ ምንድን ነው የሚያደርጋቸው? ወገብ የመያዝ ሁኔታ አለ። እንዲሁም ደግሞ ማህፀን ላይ ተጽዕኖ በማሳደር ልጅ እንዳይቋጠር ያደርገዋል። የተረገዘም ቢሆን እየሾለከ እንዲወጣ ያደርገዋል። በተመሳሳይ በሚሄዱበት ጊዜ ሾተ ላይ ነው፣ ሌላም ስያሜ እየተሰጠው አቦርሽን ነው ውርጃ ነው እንደዚህ እየተባለ ይሄዳል። ምክንያቱ አይታወቅም። እንደዚህ እየተባለ ጊዜው ያልፋል። ሴቷም መውለድ በሚገባ ሰዓት ሳትወልድ ትቀራለች። ያው ትዳር ላይ ትልቅ ተጽዕኖ ያሳድራል ማለት ነው ይሄ ነገር። ወንዶች ላይ በሚሆንበት ጊዜ ምንድን ነው ድካም ነው የሚያመጣው። ሄሞሮይድ በሚሆንበት ጊዜ ድካም ያመጣል። ይሄም ለስንፈተ ወሲብ ትልቅ ፋክተር ነው። ስኳርም ሆነ ግፊትም ሆነ ኮሌስትሮል ሌቨላቸው ሀይ በሚሆንበትም ጊዜ እነዚህን ነገሮችን ካልተስተካከሉ በስተቀር ዝም ብሎ ስንፈተ ወሲብን ያስተካክላል ተብሎ የሚሰጡ መድኃኒቶች ዋጋ የላቸውም፣ ኤፌክቲቭም አይደሉም፣ ውጤትም የላቸውም። እኔ ካጋጠመኝ ነገር አንዱ ምንድን ነው ከተጋቡ 17 ዓመት ይሆናቸዋል። ሁለቱም መውለድ ትችላላችሁ እየተባሉ ግን መውለድ አይችሉም። ስፔሻሊ በወንዱ ላይ አንዳንድ ችግሮች አሉ። የፈሳሽ መቅጠን ወይንም ደግሞ ማስረገዝ አይችልም። አንዳንዱን ደግሞ ምንድን ነው የሚሏቸው ስፐርም ካውንታቸው በጣም ዜሮ ነው፣ ደካማ ነው ይባላሉ። በዚህ የተነሳ ነው ማትወሉት ይባላሉ። እንዲህም ሆኖ
17 ዓመት የገፉ እህትና ወንድሞቻችን መጣዋል እኔ ጋር መጣዋል መጣውም ያው የረጅም ጊዜ በዘመናዊ ህክምና ላይ ያሳለፉትን ያህልኛ ጋር አልቆዩም ለምን ሂደቶችን ሊያስተካክሉ የሚችሉ ከምንጩ ችግሮችን ማድረቅ የሚችሉ ነገሮች ስላሉ መድኃኒቶች ስላሉ በነዛ አማካኝነት እንተን ብለው ያው የመጀመሪያ የሴት ልጃቸውን ለመውለድ በቅተዋል ሌሎችም አሉ ካጋጠሙን ገጠመኞቼ ነው እነዚህን አሁን አንዳንድ ልላችሁ የምፈልገው ማለት ነው ሶ ምናልባት ሳይወልዱ በሚቆዩበት ጊዜ የተለያየ ጫና ይኖራል ሶሻል እንትንም አለው ጫና አለው የቤተሰብም ጫና አለው የወንድ ቤተሰብ ሴቷ ትወልድም ፍታት የሴት ቤተሰብ ወንዱ አይወልድም ፍቺው እንደዚህ ተጽኖዎች አሉ ከፍተኛ ተጽኖዎችን አልፈው ለውጤት የሚበቁ ብዙ ሰዎች አሉ ስለዚህ እነዚህ ችግሮች በሚከሰቱበት ጊዜ መፍትሄ ወደምታገኙበት ቦታ በትጥሩ በትደክሙ የተሻለ ነው ብዬ አስባለሁ መፍትሄ ወዳለው ቦታ ላይ ኤኒዌር የትም ቦታ ይሁን የትም እኛ ጋርም ሆነ ሌሎችም ጋር ሆኑ ውጤት አለው ውጤት ሰምተናል ጥሩ ዊትነስ አለበት ጥሩ ውጤት ተገኝቶበታል የተባለበትም ቦታ ላይ በታንኳኩና መፍትሄ ብትፈልጉ የተሻለ ነው አንዳንዶቹ ያው አርጀንቲሊ ፈጣን የሆነ እርምጃ ለመውሰድ ይፈልጋሉ ያ ማለት ዳይቮርስ ነው ወይንም ደግሞ ፍቺን ፍቺ ወደ ፍቺ እስቲ ሌላ ለሞክር ትላለች ሴቷም ወንዱም ደግሞ ሌላ መሞከር አለብኝ የሚል የቤተሰብ ጫናን ይዞ እንትን ይላል እየተዋደዱ የሚለያዩ ብዙ ሰዎች አሉ እየተዋደዱ እየተፋቀሩ የሚለያዩ ብዙ ሰዎች አሉ ሶ እናንተ ዋን ዌይ ብቻ ሳትሆኑ አንድ አቅጣጫ ብቻ ይዛችሁ መሄድ አይደለም ወይንም ዘመናዊ ላይ ብቻ መንጠልጠል አይደለም ሀርባል ወይንም ደግሞ የተፈጥሮ የጽዋት ውጤትን መሰረት አድርጎ ትክክለኛ አሰራርን ይዞ የሚሰራ አካል ካለ ወደዛ ህክምና ማዕከል ጎራ ማለት ይጠበቅባችኋል ብዬ የራሴን አድቫይስ ነው ወንድማዊ አድቫይስ ነው መናገራችሁ ካጋጠመኝም ተነስቼ ነው ይሄንንም ልላችሁ የምፈልገው ማለት ነው ሶ ይሄ ስንፈተ ወሲብ በሚከሰትበት ጊዜ ምንድነው ምልክቶቹ ምንድነው የሚታዩት ወንዱ ላይ የሚለው ነገር እስቲ ትንሽ ዳሰሰላ አድር ወንዱ ላይ በሚሆነበት ጊዜ ምንድነው የሚሆነው አንድ ፔናይል ኢሬክሽን በጣም ዜሮ ይሆናል የመቆም አቅሙ በጣም ደካማ ነው የሚሆነው ሁለተኛ ደግሞ እንትንም ካለ በኋላ ከቆመም በኋላ የመጫወት አቅም የለውም ደካማ ነው የሚሆነው የመልፈስፈስ ባህሪ ነው የሚኖረው ከዛም በኋላ ደግሞ ምንድነው ፋስት ኢጃኩሌሽን ኦፍ ስፐርም ይኖራል ፈጣን የሆነ ወዲያውኑ ፈሳሽ የመምጣት ሁኔታዎች ይኖራሉ እነዚህ ነገሮች ሊከሰቱ ይችላሉ ሌላው ነገር ደግሞ ምንድነው ከፍላጎት ጋር የተያዘ ማለት ነው ከፍላጎት ጋር የተያዘ ደካማ የሆነ ፍላጎት ይኖራል ኢቨን ፍላጎት ቢኖረውም ራሱ የመነሳሳት አቅሙ በጣም ደካማ ነው የሚሆነው ሌላው ደግሞ ምንድነው ወገብን የመያዝ ባህሪ ሊያመጣበት ይችላል ወገቡ የመያዝ ሁኔታዎችም ሊመጣ ይችላል ያ በሚሆነበት ጊዜ ደግሞ ምንድነው ስንፍና ድክመት በቃ አጠቃላይ ሰውነቱ የመድከም ሁኔታ የመስነፍ ሁኔታዎችን ሊያስተናግድ ይችላል እነዚህ ነገሮች ሊመጡበት ይችላል ወንዶች ላይ በሚሆነበት ጊዜ ማለት ነው ከዛም በኋላ ፈሳሹም ደግሞ ጤነኛ አይሆንም ፈሳሹም ራሱ አንድ ከውፍረት አንጻር ሁለተኛ ከሽታ አንጻር ራሱ ይቀየራል በጣም ይቀየራል ይሄ ነገር ማለት ነው ይሄ በሚሆነበት ጊዜ ምንድነው ወዲያውኑ ሴቷ ጋር ራሱ የሚሄድ አቅም ይደክማል ወደ ውስጥ ሄዶ እንቁላሉን የተዘጋጀለትን ፔኔትሬት አድርጎ ሰብሮ ዛይጎት ፎርም አድርጎ ከዛ በኋላ ፈርቲላይዜሽን ለማካሄድ አቅምም አይኖረውም ይደክማልም እነዚህ ነገሮች አሉ ሶ ሳይደርስ ቶሎ ብሎ የመውጣት ሁኔታ አለ ዝም ብሎ ከሷ ወደ ውጪ የመውጣት ሁኔታ ሊስተዋል ይችላል ወይንም ደግሞ ሊታይ ይችላል ይሄ በሚሆነበት ጊዜ ሰውየው መፍትሄ ወደሚያገኝበት ቦታ ጎራቢል የተሻለ ነው ብዬ አስባለሁ ሌላው ነገር ደግሞ ሴቷ ላይ በሚከሰትበት ጊዜ ምንድነው ማህፀንን የመግፋት ሁኔታ አለ ፖዚሽኑን የማሳጣት ሁኔታ ቅርጹን ወይንም ደግሞ ከተፈጥሮ አቀማመጥ ውጪ የመግፋት ባህሪ ሊያመጣባት ይችላል ያ በሚሆነበት ጊዜ ምንድነው የተስተካከለውን መስመር ወደ አልተስተካከለው አቅጣጫ በሚያዞሩበት ጊዜ የሱ ቀጥታ ሄዶ እንቁላሉን የማግኘት አቅሙ ዜሮ ነው የሚሆነው ደካማ ነው የሚሆነው በዚህ ሰዓት ምንድነው እሷም የወገም ህመም ይመጣል የወር አበባ አለመስተካከል ሁኔታ ይመጣል ሌላው ነገር ደግሞ ምንድነው የመድከም የመሰላቸት እነዚህ ነገሮችም ሊመጡ ይችላል ተደጋጋሚ የሆነ የራስ ህመምም ሊመጣባት ይችላል እሷ ላይ ስፔሻሊ በምን ሰዓት ላይ በወር አበባዋ ጊዜ ላይ ይሄ ነገር ሊመጣ ይችላል ስለዚህ እነዚህ ምክንያቶች በሚኖሩበት ጊዜ
ቀጥታ መፍትሄ ወደሚገኝበት ይሄ ችግር ምን እንደሆነ ተረርተን እዛ በኋላ መፍትሄ ወደሚገኝበት ቦታ ላይ ብንሄድ የተሻለ ነው ብዬ አስባለሁ። ብዙ ጊዜ የወር አበባ መዛባት ሲመጣባት ችግሩ ከየት እንደሆነ አይታወቅም፣ ግን ያንን ነገር ማስተካከያ ተብሎ የሚሰጥ ሆርሞናል ፒልሶች አሉ። እንደ ቾይዝ እና ማይክሮጂነን ምናምን የሚባሉ መድኃኒቶች አሉ፣ ያንን ነገር ለማስተካከል ማለት ነው። ያ ነገር ደግሞ ምንጩ ከምንድነው የተነሳው፣ ያ ነገር የተከሰተበትስ ምክንያት ምንድነው የሚለው ነገር ማጥናቱ የተሻለ ነው የሚሆነው። ምናልባት ይሄ ራሱ የሚወሰደው እንትን ይሄ የፒልስ ዘር ራሱን የቻለ ሳይድ ኢፌክት አለው፣ ራሱን የቻለ ችግር ሊያመጣም ይችላል። ምናልባትም ደግሞ የወር አበባውን እንዲበዛም ሊያደርገው ይችላል፣ ወይንም ደግሞ ሙሉ ለሙሉም እንዲደርቅም ሊያደርገው ይችላል። ያ ደግሞ ምንድነው ይሄ ከተከሰተ ደግሞ ልጅ የማግኘት ወይንም የመውለድ እድላቸውን በጣም ዝቅ ነው የሚያደርጋቸው። ስለዚህ ይሄ በሚከሰትበት ጊዜ ብዙ ጊዜ ሜዲካል ወይ ችግሮች ግልጽ ሆኖ ላይታዩ ይችላሉ። ግልጽ ሆኖ በማይታዩበት ሂደት ላይ ደግሞ መድኃኒትን መውሰድ ያው ለበለጠ ችግር ይዳረጋል ብዬ ነው ማስበው። ይሄ ችግር ማለት ነው። ሶ እነዚህ ነገሮች በሚከሰቱበት ጊዜ ያው ተረጋግቶ የትኛው ይሻላል የሚለው ነገር መታየቱ የተሻለ ነው ብዬ ነው ማስበው። ሌላው ነገር ምንድነው የተለያየ HSV እንትን ሂስቶሮግራፊ ሊሰራላቸው ይችላል፣ ሂስቶሮሳልፒኖግራፊ ሊሰራ ይችላል፣ ሌላም ነገር ሊሰራ ይችላል። ማህፀን ሊነካካ ይችላል። ማህፀን ከተነካካ በኋላ ያው ችግር ነው፣ እየተጎዳ ይሄዳል። ለምን በጣም ገርና ለስላሳ የሚባል የሰውነት ፓርት ነው እዛ ቦታ ላይ ማለት ነው። ትንሽ ነገር ሊዶኬንም ሆነ ፎርሴፕስም ሆነ አንዳንድ ነገር በሚነካው ጊዜ ቶሎ ብሎ የመጎዳት ባህሪ ሊያመጣ ይችላል። ተደጋጋሚ ደግሞ ቼክ በሚደረጉበት ጊዜ ቁስለት፣ ኢንፌክሽን፣ የተለያየ ነገር ሊመጣባቸው ስለሚችል ሴቶችም ይህንን አውቀው መፍትሄ ወደምታገኙበት ቦታ እንትን ብትሉ የተሻለ ነው ብዬ አስባለሁ። ወንዶችም ደግሞ እነዚህ ነገሮች በሚከሰቱበት ጊዜ ያው ፈጣን የሆነ ነገርን እንትን ማድረግ የተሻለ ነው። ከዚህ ውጪ ደግሞ ምንድነው እንደ ምክንያት ሆኖ እንትን የሚለው ምንድነው ሰው ሰራሽ የሆኑ ነገሮች በሚሆኑበት ጊዜ ማለት ነው። ከድግምት ጋር በሚያያዝበት ጊዜ፣ ከአይነ ጥላ ጋር በሚያያዝበት ጊዜ የመውለድ እንትናቸው ዜሮ ይሆናል። ምናልባትም እንዳይወልዱ ተሰርቶባቸውም ሊሆን ይችላል። ልጅ አግኝተው ደስታቸውን እንዳያጣጥሙ ተደርገውም ሊሆን ይችላል። እንዲፋቱም ሰበብ ሊሆን ይችላል። የሚያተሳስረው ባልና ሚስትን ልጅ ነው። ልጅ ካለ ድልድይ ነው። ድልድይ ማለት ምንጭ ነው። ከሁለቱም ወገን የባል ወገን ከሚስት ወገን ጋር የሚያገናኘው ልጅ ነው፣ የጋራቸው ስለሆነ ማለት ነው። ስለዚህ ያንን ደስታ እንዳያገኙ በማድረግ የሚደረግ የድግምት አይነት የመተት አይነትም ነገር ሊኖር ይችላል። ያ በሚሆንበት ጊዜ ሕክምና ቦታ ላይ ሲሄዱ መውለድ ትችላላችሁ ይባላሉ። ነገር ግን አይወልዱም ሁለቱም ማለት ነው። ይሄ በሚሆንበት ጊዜ ይሄ ነገር ከድግምት ጋር የተያያዘ መሆኑን ማወቅ መቻል አለባቸው። ምልክቶቹም ደግሞ ምንድን ነው? የመነጫነጭ ሁኔታ ሊመጣ ይችላል በሁለቱም ወገን። አለመግባባት ሁኔታ ሊመጣ ይችላል በሁለቱም ወገን። ምንም ሳይጎድል የጎዶሎነት ስሜት ሊመጣ ይችላል። ደስታ የተሞላበት የሆነ ህይወት አጠቃላይ በአንድ ጊዜ ይደፈርሳል። ሁልጊዜ መነጫነጭ ሊሆን ይችላል፣ መኮራረፍ ሊሆን ይችላል፣ አለመግባባት ሊሆን ይችላል። እነዚህ ነገሮች ሊከሰቱ ይችላል። ይሄ ሲሆን ማለት ነው ከእንትን ጋር ከዚህ ከድግምት ጋር ከአይነ ጥላ ጋር ከነዚህ ጋር በሚሆንበት ጊዜ ይሄ ነገር ሊከሰትም ይችላል። ምናልባት ይህንን በተመለከተ ሰፋ ባለ ፕሮግራም ያው በቀጣይ እመጣበታለሁ ብዬ አስባለሁ። አብራችሁን ስለቆያችሁ አመሰግናለሁ።